አጥቂ ነው? አጥቂም ተከላካይም መሃል ላይ። ስንት ጎል እንጠብቅ? ሁሉን ላይ ስለማገባ 12 ጎል ጠብቁ። የዩኒቨርሲቲ ምሁራን ከምሁራንም ከፍተኛ አመራሮች ዶክተሮች ናቸው እንግዲህ ከእናንተ ጋር የሚገጥሙትና ተጀሏቸዋላችሁ? ያው ዶክተሮችን ስለልቦና መንሳት ነው። እንነታቸዋለን። ነርስ እንላቸዋለን። ዶክተሮችና እናሸንፋቸዋለን። እንመጣለን። ሌላ የተዘጋጃችሁበት ታክቲክ አለ? ስለልቦና አለ። መኮንን ላከና ሳምሶን ቤቢ ነው ስለልቦና ላይ ሲመክሩን የነበሩት። እሺ። እስቲ ከእግዚአብሔር ጋር ምንም አልጠቀምንም የነሱ ምክር በራሳችን ስለዚህ 12 ጎል እንደ ነው እንግዲህ ያው ትምርት ቤቱ 54ኛ አመቱን የሚያከብረው አጠቃላይ ለትምርት ቤቱ ማበረሰም ሆነ ለአማራሮቹ በሙሉ እንኳን ደስ አላችሁ እንኳን አደረሳችሁ ማለት ፈልጋለሁ። በኳስ ግን አይወስዱባችሁም ዋንጫውን? አይወስዱም ተመካከረን ካልሆነ አይወስዱም። ይቤ ወይ የትኛው ቦታ ላይ ነው የምትጫወተው? እንግዲህ እኔ በጎደለ ነው የምጫወታለው የማስበው። በጎደለ ማለት እንዴት ነው? መሃል ላይ ብጫወት ደስ ይለኛል። በረኛም? አዎ። የጎደለው? ስንት ጎል እንጠብቅ? እንዴ? እናመርትባቸዋለን ዛሬ። እንዴት ነው ታ ያረጋችሁት ምክክር አለ? በጣም እየተመካከርን ነው። ይሄው ሳምንት አልፎናል ስንመካከር ብቻ በምክር። ድጋፍስ የምታገኙ ይመስላል? እንዴ እንዳለ ህዝቡ የኛ ይመስለኛል። እንዴት? እነሱንም ያውቃቸዋል እንግዳ ተቀባይ አይደል የኛ ህዝብ? እንደዛ ስለሆነ የምትጫወቱት የዩኒቨርሲቲው ማሊያ ነው? አዎ የ ባህር ዳር ከነማ ማሊያ። እንግዲህ ባህር ዳር ዩኒቨርሲቲ የተመሰረተበትን 54ኛ ዓመት ምክንያት አድርጎ እንግዲህ ከመምህራንና ከአመራሮች ጋር በዓሉን አስመልክቶ ኳስ ለመጫወት ነው እንግዲህ እዚህ ባህር ዳር ከተማ የተገኘ ነው። ስንት ለስንት እንጠብቅ ጨዋታው ላይ? እንግዲህ የምናሸንፍ ይመስለኛል የኔ ግምት ነው። ነገር ግን ኳስ ከመግፋት በዘለለ ያው ባሉን ለማሰብ የሚደረግ ነገር ስለሆነ አሸናፊና ተሸናፊ የለውም ብዬ ነው የማስበው። ሙሉ 90 ደቂቃ ግን ይሆናል ጨዋታው? ኦልሞስት ለ90 ደቂቃ 10 ደቂቃ የቀረው ወደ 80 ደቂቃ አካባቢ ነው። ምን ቦታ ላይ ነው የምትጫወተው አንተ? ያው ከልጅነት የጀምሮ ያው ኳስ በጣም እጫወታለሁ። የተከላካይ ቦታ ነው የምጫወተው። ሁላችሁም ተከላካይ ነው የምትሆኑት ሲባል ሰምቻለሁ እውነት ነው? ሩጫ በመፍራት 10ም ተጫዋች ተከላካይ ለመሆን አስቧል። ግን በግድ ተመድበው ወደፊት እንዲገፉ ጥረት እየተደረገ ነው። ይሄ ሙሉ ጨዋታ ጨርሰም ትወጣ ይመስላል? እንዲያረንስ እንደገኔማ ትይኛለህ። ጫናው የሚበዛው አንተ ላይ ነው ሲባል ስለሰማው ነው። ሰው ያልፋል እንጂ ኳስ ያልፍ። አጎል ይገባል እየተባለብህ ነው? የት ቅርጫት ኳስ ቀርልም እንጂ እግር ኳስ ልምድ አለህ የበረኝነት? አዎ። ስለዚህ ሀያ ጎል ቢገባብህም ምንም ችግር የለም? አይገባም። ለምን ይገባል እንዴ? አንቺ ተልከኝ ልታውሽ ነው? አላኩኝም አላኩኝም። ከመጀመሪያ ጀምሮ ይቻሻለሁ። በስነ ልቦና አዳክሚያቸው አንፈራ